አልፈናል አላሰተመንም ኦይ
ይገርማል ይስደንቃል ባለፍንበት መንገድ የተበቀን ያሻገረን እግዚአብሔር ይመስገን። ሰላም እንዴት ናችሁ? ሰዓቱ የዜማ ጊዜ ነው። የዚህ ፕሮግራም አዘጋጅ ነኝ ዳሽ ነኝ። ዛሬም እንደተለመደው እንግዶች ይዤላችሁ መጥቻለሁ። ወጣት አዳዲስ እንግዶች ናቸው። ደስ የሚል ታለንት አላቸው። እግዚአብሔርም ጸጋ አለባቸው። ከነሱ ጋር ቆይታ እናረጋለን። ከኛ ጋር ነው። እንግዶች ራሳችሁን ያስተዋውቁልናል? ስሜ አርስቱ ዘሪሁን ይባላል። ተወልጄ ያደኩት ሐዋሳ። እሺ ነው። ስሜ ዘማሪ ከነአና ቢይ ይባላለሁ። ተወልጄ ያደኩት አዲስ አበባ ውስጥ። አዲስ አበባ እና ሐዋሳ ታላቅ ደርቢ ነው። ደርቢ አይደለም ያው። እንግዲህ እግዚአብሔር ነው ይህን እድል የሰጠን። ትተዋወቃላችሁ ከዚህ በፊት? ተዋወቃለን። ከነአን እኮ የመጀመሪያሽ ነው አይደል? ኢንስታግራም ላይ ምናምን ነው የምናቀሽ እንጂ የመጀመሪያሽ። የት ነው የምትኖሪው? አዲስ አበባ። የት ስቴት ነው የምትኖሪው? የት ነው የምታገለግለው? አትላንታ ውስጥ ነው የምኖረው። ፉልነስ ኦፍ ጋድ ኢንተርናሽናል ቸርች ነው የማገለግለው። ፍጹም ሙላት ቸርች። ፍጹም ሙላት። እዚህ አዲስ አበባ ነበሩ? እዛ ነበር። በደምብ እንዴት ነው እስኪ እዛ ስላለው አገልግሎት ስለ ህብረቱ ንገሪን። አዎ፣ በጣም ልዩ የሆነ የፍቅር የበዛበት ቸርች ነው። በጣም የሚገርም ቸርች ነው። ፓስተር ብርሃን እና ፓስተር ሜርሲ የሚያገለግሉበት ቸርች ነው እና ያለን ነገር በጣም ደስ ይላል። በደንብ ነው የምናገለግለው። ፍቅር ያለበት ቸርች ነው። በሶሎ ነው የምታገለግለው? በሶሎ ሳይሆን ወርሺፕ። ወርሺፕ። እንዴት ነው እንደ ኢትዮጵያ ነው ህብረቱ ያለው ነገር? አዎ፣ ብዙም እንደ ኢትዮጵያም ባይሆንም ሳቲስፋይድ የሚያደርግ ነገር አለ። ምክንያቱም በቅርብ ነው አሁን የተቋቋመው። በቅርብ ስለሆነ እንደ ኢትዮጵያ አይሆንም፣ ግን ጥሩ ነው። በጣም ቆንጆ ነው። ናይስ። ርስቶስ፣ እስኪ አንተ ደግሞ ከሐዋሳ ጀምሮ እንዴት እስከ ፕሬዘንስ እስካለ የት ነው አንተስ እንዴት ነው የጀመርከው? ሐዋሳ ሲምብል ቤተክርስቲያን አገለግል ነበር። በሙዚቃ ጀመርኩት እዛ ነው። ሌላ ደግሞ በዝማሬ ማገለግላለሁ። በዝማሬ አገለግል ነበር። ከዛ በኋላ ፕሬዘንስ ታዲያ እንዴት ነው የገባው? ፕሬዘንስ ረጅም ጊዜ ነው። ፕሬዘንስ ብዙ በባንድ ከቆያችሁ? ሁለት ዓመት። እሱ ጋር እንዴት ነው የነበረው ቆይታ? እሱ ጋር በጣም አሁንም አለ። እንዴት ነው አሁን? ለጊዜው አቁመናል። በኪቦርድ ብቻ ነው። እንደዛ ነው። ይህ መጀመሪያሽ ነው እንግዲህ የዜማ ጊዜ ፕሮግራም ላይ ዘምራለሁ ብለሽ ነበረ። ምንድን ነው ማን ነው የሚያበረታታሽ? ሳሙኤል ተስፋ ሚካኤል እኛ ጋር ነው የሚያገለግለው። አሁን ሙቭ አድርጓል ሌላ ስቴት፣ ግን ከእኛ ጋር ነበር የሚያገለግለው። በጣም ይረዳናል፣ ይመክረናል፣ ብዙ ነገር ያስተምረናል። እንዴት ወርሺፕ ማድረግ እንዳለብን በሙዚቃም ደረጃ እንዴትም ከጌታ ጋርም ያለን ኮኔክሽን ጥብቅ እንዲሆን በደንብ ይመክረናል። ጥሩ የያዘን እሱ። አንቺ አሁን በግልሽ መዝሙር ትጽፊያለሽ? ምን ያህል መዝሙሮች አሉሽ? በደንብ ትሰሪያለሽ? አንዳንድ መዝሙሮች እጽፋለሁ ያለኝ። ምክንያቱም መዘመር አለበት። እስኪ የራስሽ መዝሙሮች አሉ? እስኪ ትንሽ ካሉ። የተለየ ነው የተለየ ክብር ለእኔ ያሳየኸኝ በቤት ውስኖር ክብር ጸዳል ተቀምጧል በኔ ላይ አሁን ካለው ልማድ የበለጠ እንዳይ በአንተ ነው ከአንተ ነው ይህ ሞገስ የመጣው። ናይስ ናይስ። ምን ያህል መዝሙሮች አለች? በጣም ደስ ይላል። አለኝ። ስንት በቁጥር ምን ያህል ይሆናሉ? ወደ 11 እንደዚህ ገና መጀመሪያ ስለሆነ ኦኬ፣ ብዙም አልጽፍም። አንዳንድ ጊዜ እንደዚህ ወርሺፕ ሶንጎችን ማዘጋጀት ምናምንም ስላለ እንደዚህ ስለምንጀምር ጊዜ በሳምንት ቶሎ አላዘጋጅም፣ እንደዚህ አልጽፍም። አሁን አሜሪካም ስላለ እዛ ከባድ ነው መዝሙሩ ለመስራት። እንደውም ታረዩ ታረዩ። ትምህርቱም አለ ስራውም አለ። እሱ ቢዚ ያደርግሃል። ትልቅ ጊዜ ስታገኝ ትጽፋለህ። አሁን ከሳሚ ውጭስ ከሴት ዘማሪ ማን ያበረታታሻል? ከሴት ዘማሪ አሉ። አሁን ለምሳሌ አዜብ ኃይሉ ጎረቤቴ ነበረች ድሮ።
እዚያ አንድ ሰፈር ነው እያኖር ነው ቃልቲ አው ምሳሌ አርገን ምናያት እሷን ነው ያው እኛ ወጣት እንችላለን ብለን ምናስበው እሷን ስናይ ነው እሷናት ሞዴላችን እሷን ያያያችሁ እሷን እናያለን አውና